maqaa abbaa ilma fura qulqulluudhaan maqaa gooftaa Yesuusin nagaan isin gaafatattam jirtu fayyaa keessani Yesuus Kiristoos gooftaadha. Bageetaa ba Yesuus sun salaam laachuwaalloo salaam lannaantee yuhun eeningisee sa'aatii eessatti engeetaas immoo ibbaarake yeroo kana dabarseessan ulaate waaqayyo haa eebbifamu. Iddoo jirtanirraa waliin sagalee waaqayyoo qooddannaa seenaa waaqayyo sana eebbisu yaallachuu hulluu bazii sa'aati maalat noo onlaayin laa yaallachuu eenin gisee sa'aati tatakmeen yegzaabeer qaala bireen ikkafaafalaalleen gibu yagabbaachuu egzaabeer abistoo barrikaachuu salaam lannaantee yuhun amma kan seenantanii waaqayyo isinaa eebbisu nagaan waaqayyo isiniifaa ta'u eebbifama. Waaqayyo guddaadha. Kan akka waaqayyo hin jiru. Waaqayyo gaariidha. Galanni waaqayyootiif haa ta'u. Gaarummaan waaqayyoos immoo bara baraan jiraata. Waaqayyo immoo amanamaadha. Ziyaabeer taammanyinan. Ziyaabeer malkaamnoo malkaaminnatu hundi gisee qaxxiloo hin horaal. Yesoo malkaaminnati qayyaraal. Yegzaabeer malkaaminnati ayiqqayyarin. Fiqiruu ayiqqayyarin. Miratuu ayiqqayyarin. Ziyaabeer hundi gisee ለሰው ልጅ ፍቅር ነው። እግዚአብሔር ፍቅር አይለወጥም። የእናት የአባት የዘመድ ፊት ጸባይ ሊለወጥ ይችላል። የእግዚአብሔር የፍቅሩ ጸባይ የምሕረቱ ጸባይ አይለወጥም። ሁሌ ይቀጥላል። ሁሌ ትኩስ ነው። የጌታ ስም እየተባረከ ይሁን። ስለዚህ ትውልድ ሁሉ ወደ እሱ ወደ ፍቅር የሆነ ወደ ጌታ መጠጋት እግዚአብሔር መንግስት ተከፍቶ ይጠብቃቸዋል ማለት ነው። ማንንም ሰው እግዚአብሔር መንግስት እንደተከፈተ ነው ሰው ሁሉ እንዲገባ። የእግዚአብሔር መንግስት ሌላው ሰፊ ነው፣ ሁሉንም ሰው ይቀበላል። ሞላው በቃ ይልኝ የእግዚአብሔር መንግስት። ሁሉ ጊዜ የእግዚአብሔር መንግስት በሩ ክፍት ነው። ጌታ ኢየሱስ ምን አለ? በሩ እኔ ነኝ አለ። በሩ እኔ ነኝ እስከሚመጣ ድረስ፣ የክርስቶስ ተመልሶ በክብር እስከሚመጣ ድረስ የእግዚአብሔር መንግስት በሩ ክፍት ነው። ምሕረቱ ክፍት ነው። ወደ እሱ የሚመጡ ሁሉ ምሕረት ያገኛሉ ማለት ነው። ከማንኛውም ነገር እግዚአብሔር ሰውን ይቅር ማለት የይቅርታ ጊዜ፣ የይቅርታ ዘመን፣ የይቅርታ በር በክርስቶስ ኢየሱስ በክርስቶስ በኩል ተከፍተዋል ማለት ነው። ስለዚህ ሰው ሁሉ እጁን ከልቡ ጋር ለእግዚአብሔር ከሰጠ ቢሰጥ ይሄ በር ይጠብቃል ማለት ነው። ያለምንም ክፍያ ይገባል ማለት ነው። በልበሊ ሞቱማ ዋቀዮዳ አመጎፍታን ከኢየሱስ ክርስቶስ ኦልፊራን ዴቤር ፈጥጨቹራ በነሜት ይጅረጨቹ በልበለ ኢፈማ በልበለ ጃለላ በልበሊ ዋቀዮ ሞቱማ ዋቀዮዳ በልበሊ ከራኒ ኡጋኒ አና ጀዴ ገረባት ከንጌሱ አና ዋን ጀዴ ኢየሱስ ክርስቶስ ዘማን ይፈቲ በልበሊ ሞቱማ ዋቀዮዳ ቶኮ ቶኮ ገኛ በነሜት ይጅረጨቹ ፖሊስ ፖለቲኮ ሲፊስ በነሜት ይጅረጨቹ እንጭፈሙ በልበሊ ሞቱማ ዋቀዮዳ አማ ክርስቶስ የረብ የለፋት ዴቤር ፉቲ አማኒ ወረሰቲ አማናን ቁራቹ ዳር ፉቲ አመሰነት በልበሊ ሞቱማ ዋቀዮ ፈናዳ በልበሊ ዲፈማ ፈናዳ በልበሊ ጃላላ ፈናዳ በልበሊ አራራ ፈናዳ ኢየሱስ ክርስቶስ ጎፍታ አራ ድብ ዋቀዮ ካኖሊ ኒርማኑ ይፈማ ወንጌለ ዮሐንስ ቦቆና ሰደት ቶኮቲ አምጋ ቶኮቲ ኒላላ ዛሬ የምናየው እግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 8 1 እስከ 11 እናየዋለን። ጌታ ይባርካችሁ። እግዚአብሔር መልካም ነው። እንደ እግዚአብሔር ያለ ማንም የለም ወገኖቼ። ጊዜያችንን ሰዓታችንን ከእግዚአብሔር ጋር ስናሳልፍ መልካም ነው። ዋቀዮ ጋሪዳ ኢሮከኛ ኦሮ ዋቀዮ ጂን ደበርስ ነው ጋሪ ነው ፍታቹ ጉያን ከኛ ጋሪታ ኢሮ ዋቀዮ ጂን ደበርስ ከለ ሳር ገኛን ጉያን ከኛ ጋሪታ ኦጂን ከኛ ጋሪታ ጋይሊ ከኛ ጋሪታ ጅሩ ጅሬኒ ከኛ ጋሪታ ድቢ ዋቀዮ ጂዮ ደበርስ ነቹ ቀናችን መልካም ይሆናል። የእግዚአብሔርን ቃል በምንሰማበት ጊዜ ከእግዚአብሔር ጋር በምንማርበት ጊዜ ቀናችን፣ ስራችን፣ ህይወታችን፣ ኑራችን በሙሉ መልካም ይሆናል። ኢየሱስ ክርስቶስ ጌታ እብራታችን መልካም ይሆናል። እብረታችን በክርስቶስ የተገናኘን እብረት አለ። ክርስቶስ አንድ እብረት ሰርቷል፣ አንድ እብረት ፈጥሯል። እሱ ምንድነው? በእግዚአብሔር መንግስት ውስጥ የተፈጠረ እብረት።
ያ የእግዚአብሔር ቃል በምንሰማበት ጊዜ ከእግዚአብሔር በምንባርበት ጊዜ ሁል ጊዜ ህብረታችን ምን ይሆናል? መልካም ህብረት ይሆናል። ኢየሱስ ክርስቶስ ጌታ ነው። ድቢ ዋቀዮ ነንድቢሳ እግዚአብሔር ቃል አነባዋለሁ፣ በኦሮምኛ አነባለሁ፣ በአማርኛ እየፈታ እግዚአብሔር ይረዳኛል። የእግዚአብሔር ቃል ለሁሉም ነው፣ ለትውልድ ሁሉ ስለሆነ የእግዚአብሔር ቋንቋ ምንጭም እግዚአብሔር ነው። ቋንቋ ስጦታም እግዚአብሔር ነው። ጸጋው ከእግዚአብሔር ነው የተሰጠ። ለሰው ልጅ ሁሉ ልዩ ልዩ ቋንቋ ቢናገርም ሰው ሰው ነው። ሲደመር ሰው አንድ ላይ ሲደመር ሰው ሰው መሆኑ ብቻ ነው የሚታወቀው። ኢየሱስ ክርስቶስ ጌታ ነው እና ደስ ይላል። የሰው ሁሉ ቋንቋ የሰጠ እግዚአብሔር እያንዳንዱ የተለያየ ቋንቋ ሲናገር እግዚአብሔር በዛ አምልኮን ይቀበላል ማለት ነው። ለሱ ክብር ስንሰጥ ስንዘምር ደስ ይለዋል እግዚአብሔር እና ስለዚህ የእግዚአብሔር ቃል ለሁሉም ሰው ነው፣ ለእያንዳንዱ ሰው ልጅ ስለሆነ እግዚአብሔር ይረዳኛል። በሁለቱም ቋንቋ እየተጠቀምኩ እናገራለሁ። ድቢ ዋቀዮን እንድብሳ መቃ ጎፍታ ኢየሱስ ክርስቶስን ድቢ ዋቀዮን እንድብሳ ወንጌለ ዮሐንስ ቦቆና ሰደተ ኮካሴን እንድብሳ ካስጀ ኢየሱስ እርገሲ ገራ ጋራ ኤጀርሳቲ ኦልበኤ ገነማ አበሮድአን የቢኤ ገረመና ቁልቁልማ ዳቄ ነሞታ ሁንድኑ ገረሳ ዱምና ኒ ሞታ ኤ ኢሳን በርሲሳ ኢሳን በርሲሱ ጀልቀቤ በርሲሶኒ ሴራፊ ፋሪሶኒ ዱበርቲ እጅረቲ ቀበምቴ ቶኮ ኦልገልቸኒ ነሞተ ግዱ ዳበቺሰን ኢየሱስ ሲሞ በርሲሳ ዱበርቲኒ ኩኒ ኡቱ እጅቱ ቀበምቴ ሙሴን ሴረ ኬሰቲ ዱበርቶታ አከሲ አጋዳን ሩኩታ ቲ አካ አጀምኑ ኑ አቦሜራ ኤጋቲሞ ማልጀታ ጀዳን ለኮሰ ጃረት ኢሳን ከና ቀበኒ ኢሳ ሀዴሱ አፍ አከስ ጀረን ኢሳ ቆሩ ዳፍ ኢየሱስ ገሩ ገድጀዴ ቁበሳቲን ለፈረቲ ጫፊ ገሩ እቱማ ደበለኒ ዋን ኢሳ ጋፈተኒ ፊ ኢየሱስ ኦልጀዴ ኢሲን ኬሳ ነምኒ ጭቡ እንቀምኔ ድራን ድርሴ ዱበርቲ ከና ቲ አጋ አደርበቱ ኢሳን እንጀዴ ከነረት ከናን ቦዴ አመስ ገድ ጀዴ ለፈረቲ ጫፍ ኢሳን ከና አጋኒ ጃር ሶሊዳ አማ ወረካኒቲ ቶኮን ባኒ አዴማን ኢየሱስ ቆባቲ ኢሰኒ ዱበርታቲኒሲ አቹማ አባቴ የሙስ ኢየሱስ ኦል ጀኤ ዱበርታቲናና ሜሬ ኢሳን ነሞኒ ቶኮሌ ፍርዲ ሲረቲ ይራወኒ ኢሼዳን ጀዴ ኢሼኒሞ ቶኮሌ ያጎፍታኮ ጀቴ ቶኮሌ ያጎፍታኮ ጀቴ ከነረቲ ኢየሱስ ኤጋ አኒስቲ እንፈረዱ አቅ አማጀል ቀብዴ ጩቡ ሂኖጀቲን ኢሼዳን ጀዴ አኒስቲ እንፈረዱ አቅ አማ ጀልቀብዴ ጩቡ ኢኖጀቲን ኢሼዳን ጀዴ ማታ ዱሬን ኮ ጉያ ራዳ አኒስቲ እንፈረዱ አቅ አማ ጀልቀብዴ ጩቡ ኢኖጀቲን ማታ ዱሬ ኮ ተቹ ተሩሬ ጉያ ራ ፍረዳ ይቹ
እግዚአብሔር ይሄንን ቃል እንድናገረን ጸልያለሁ። አብረን ጸልያለን። ዋቀዩ ግብሻከን ከርትሩበት ወፊ ናንከራጣ ወልማንከራን የሰማይ ምድር ጌታ አባቶ ይተባረክ ኩፍታ ዋቃ ለፋውል ፋድ ይሮ ከናፍ ሰዓቴ ከነከሰና ዲፍቡሎት ቆቲብ ድብቀብዱ መቃ ኩፍታ ኢየሱስ ክርስቶስን ሰሚ ሳቂ ምትድባድ ሰማአት ከፈት ቃሊን ተናገር የጽርቅ ቃሊን የእውነትን ቃሊኪን በክርስቶስ ኢየሱስ ፍርድ ያለለበት ከፍርድ የሚያወጣ ከተጽኖ የሚያወጣ ቃል ከሰማይ እንዲወጣ እንዲመጣ ጸልያለሁ። ሰውን ሁሉ ላይ የተፈረደ ፍርድ ከኃጢአት ፍርድ ከበደል ፍርድ የሚያነሳ ቃል የብርሃኒ ቃል ከሰማይ ሰማአት እየተወረወረ ወደ እያንዳንዳችን እንዲመጣ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ከዓለም ፍርድ ከሰይጣን ፍርድ ከሰው ፍርድ የሚያወጣ ቃል የብርሃኒ ቃል ከጨለማ የሚያወጣ ከስራት የሚያወጣ ቃል በጌታ በኢየሱስ ስም ከሰማይ እየተወረወረ ወደ እያንዳንዳችን ልብና አይምሮ መንፈስ እንዲመጣ ጸልያለሁ። ፍርድ ጀላ ኢልማናማ ከምባሱ ዱከና ከሳ ከነመባሱ ኢዳ ከሳ ከነመባሱ ይከ ከነመገዲሱ ዱቢን ሰገሌ ከኒፎ ኦፍ ከሳ ከቦሊ ዋቀራቲ መቃ ኢየሱስ ክርስቶስን ደደርባማ አከገረቶ ኮቶኮ ከኛልፉ ወፍታሲን ካፈት ወንፈቴ ወንጀለቴ ወንፈለ ከተይ መቃ ጎፍታ ኢየሱስ ክርስቶስን አከሲት ቶልቲ ዱባት ዱቢ ሰገሌ ከራቶ ኮቶን ሪሲን ፈኮሌቱ እንደበሊን የጎፍታ ጋርማ ከመኑማ ከዱዋድ በቾ ከንደንደው አነነመገር ብትኬ ደጠብስ ገርጋሪ አገፈት ወራ አስባኒ እርጋ ከንቀብዱ ዋቀራ ሰሚሳቂ ከተሳንጅረኒ ገዲሲ ለያንዳንዱ ዛሬ ጌታ ለትናገር ፈለክ ማለት ለነሱ ምገባሁን ባሉበት ቦታ በጌታ በኢየሱስ ክርስቶስ ልባቸው ጋር ጌታ እግዚአብሔር ወደ ልባቸው ሄዶ ልባቸው ላይ የሚጣበቀ አይምራቸው ውስጥ ገብቶ እነሱን የሚፈውስ የሚፈታቸው ቃል ከሰማይ ላክብሪ ገለጽ። ይሄን የሚጠላና የሚቃወም ክፉ ሰይጣን ጨለማ ፍርድ ይዞ የሚሄድ ሰው ሁሉ ወደ ፍርድ የሚያመጣ ከሳሽ በሙሉ በጌታችን መዳንታችን በኢየሱስ ክርስቶስ ስም የተመታዩ አደስቶቲ ቁልቁሎታ አደስቶቲ ነሞታ አደስቶቲ ጩበሞታ ጋቡን ድማ ፍርድት ኢየሱስ ሲወልት ገሱና ቆጣን እርገሞን ሰይጣኖታ አስከን ዲደቂቃ ካርከ ስከሩኩ ተማናታ ጫቢ ለፋከ ሰቅለን ሰራ ከንዲ ካንካን ፊገር አሲበች ሰሙነ ማቲ ወን ተከረከራ ከን ደርበታን ኢገ ኢየሱስ ይናጉበታን ኃይላትና ስልጣናት የአየር ሀለቆች በናዝሬቱ ጌታ ስም ስልጣን ሰማአትን እንዲለቁ አየሩን እንዲለቁ የሰውን አይምሮ መንፈስ እንዲለቁ በጌታ በኢየሱስ ክርስቶስ ቃል ተርጋሚዎች መናፍስቶች ሰውን ዳስተውል የሚያደርጉ መናፍስቶች የጨለማ መናፍስቶች ሰው ሁሉ ወደ ፍርድ እንዲመጣ ሰው ሁሉ በፍርድ እንዲኖር ሰው ሁሉ ወደ ሲኦል እንዲገባ ሁሉ ጊዜ ሲኦልን በር ከፍተው የሚጠብቁ የዳብሎስ መልእክተኞች በዚህ ሰከንድ ደቂቃ በዚህ ቃል የተመቱ የተበሉ ይሁን። ሃሌሉያ! የእግዚአብሔር ቃል ባይ በስልጣን ይገለጥ። ጌታ ሆይ የምታደርገው ነገር ሁሉ ስለ ስሜ ስለ ክብሬ አድርገው። ክብሩን ግን ተቀበል ለራሴ ውሰድ በጌታ በኢየሱስ አሜን። ጌታ በስተው ባርካችሁ። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር አለ ለእያንዳንዳችን ማን ይመለም። ዛሬ ቃሉን በኦሮምኛ እንዳነበብኩ በአማርኛ ደግሞ የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 8 ሁላችን እንደምናውቀው ማለት ነው አመንዝራን ሴት ስለ እሷ የሚናገር ቃል ነው። እሱ ብቻ አይደለም፣ ኢየሱስ ክርስቶስ ታላቅ ስራን ይናገራል። ሌላው ሰው ብቻ አይደለም፣ ሰዎች ሁሉ ከስራታቸው እንዲፈቱ ኢየሱስ ክርስቶስ ቁጭ ብሎ ያስተማረበት ቦታ በጢሞና ኢየሱስ ክርስቶስ ሲያስተምራቸው እናያለን። ኢየሱስ ክርስቶስ መጣ፣ ሰዎቹ ማስተማር ጀመረ። ቤተ መቅደስ ገብተው ማለት ነው ሲያስተምር አንድ ነገር ተከሰተ። አንድ የመነዘረች አዩና ይዞ ፋሪሳውያንና ጫፍቶች ይዞ መጡ። ህዝቡ ማዕከል ነው ያቆሙት አምጥቶ ማለት ነው ሊከሷት። እሱ ብቻ አይደለም ኢየሱስ ክርስቶስ ራሱ ሊከሱ ምክንያት የሚፈልጉ ናቸው እነዚህ
እሷን ብቻ ስለ ጥፋቷ ብቻ ፍርድ ላይ ለማቅረብ ብቻ ሳይሆን ኢየሱስ ክርስቶስን የሚከሱ ምክንያት ፈላጊዎች ናቸው። ኢየሱስ ክርስቶስ ረት ይዱ ቢበባዳ ጅሩ ጀርየቹ ዱበርቲን ኩኒ እጀረት ቀምኔ አቲማል ጀታ ጀራኒቲዩ ዱበርቲ እጀረት ቀበምት ከነ ፍደኒ ፈንጀቹ ኢላ ማል ጀታ ሙሴ ማል ጀደ ጀራኒ ሙሴኒ አጋር አርቁታ አጄሳ ጀደ ጅራ ሙቲሜ ጅራ አቲ ሞማል ጀታ ወይ ዱበርቲ ካናዳ ዱበርቲን ኩ ዋንታ ዱዋን ሼገ ዋንታ ዳጋን ሼሩ ኩቺሱም ወጀቴ ተጀርቲ ካናፋቲ ማል ጀታ ጀንጀራ እቺ ሴት የሰራች ስራ በድንጋይ የሚያስወግራ ስራ ሰርታለች። ጥፋት አላት። አንተስ ምን ትላለህ አሉት። እዚህ ጋር ግን ኢየሱስ ምን እየሰራ ነው ያለ? እነዚህ ሰዎች አምጥቶ ጣልቃ ያስገቡት። ኢየሱስ እርገስ ይገረጋራ እጀሳቲ ኦልበኤ ገናማ አብሮዳን ዲቤ ገረመና ቁልቁልማ አቄ ነሞቱ ሁንዱ ገረሳ ፈኒ እንሞ ታኤ ኢሳን ፐርሲሱ ጀልቀሚ አንድስከ ሁለት ማለት ነው። ኢየሱስ ክርስቶስ ወደ ቤተ መቅደስ ገብቶ ሰዎቹን ማስተማር ጀልቀበ ሰው ሁሉ ተሰብስቦ ከሱ ትምህርት ለመማር መጥቷል። ኢየሱስ ክርስቶስ እያስተማረ ነው ያለ። ኢየሱስ ክርስቶስ ለነዚህ ለተሰበሰቡ ህዝብ ማለት ነው እያስተማረ ነበር። ቁጭ ብሎ እያስተማረ ነበር። ሰዎቹ ቁጭ ብሎ ከሱ ይማሩ ነበር። በመሐከል ማለት ነው አንድ ነገር ተከሰተ። ፈሪሳውያን የሚባሉ ጻፍቶች የሚባሉ ህግ አዋቂዎች የተባሉ ማለት ነው የሙሴን ህግ ይዞ ሁሉ ጊዜ የሙሴ ህግ ምን ይላል መሰላችሁ? ሁሉ ጊዜ ያመነዘረች ሴት ማንም ሰው ማለት ነው ወንድም ቢሆን ካመነዘረ በድንጋይ ተወግሮ ይሞት የሚል በሙሴ ህግ ተላልፎ ነበር። የእውነታቸው እኮ ነው፣ ውሸት እኮ አይደለም። እዚህ ጋር ግን እነሱ በዚህ ሰዓት ማለት ነው ወደ ኢየሱስ ይዞ ሲመጡ የሚያስገርማቸው እሷን ይዘው መምጣት ብቻ አይደለም፣ ትወገር ከስራው ምክንያት ብቻም አይደለም፣ ኢየሱስን ራሱ ሊፈትኑ የመጡ ናቸው። እነዚህ ፈተና ይዞ የመጡ ናቸው። ኢየሱስን ራሱ ሊይዙ በዚህ ማለት ነው ምክንያት አድርጎ፣ ምክንያቱም ኢየሱስ ምንድነው በድንጋይ አስወግሮ ሰዎቹን ለመግደል ምናምን ላይ እንደማያምን ያውቁታል። ምንም ቢሆን በልባቸው ያውቁታል ኢየሱስ ይቅርታ አድራጊ እንደሆነ፣ ሰውን ማሪ እንደሆነ ስለሚያውቁ ሊፈትኑ መጡ። በእነሱ መስመርና በእነሱ መንገድ ገብቶ ኢየሱስ ህጉን ካም ቢያስወግር እነሱ ኢየሱስ ምን ይላል? ምን ትላለህ አንተ? ሙሴ እኮ እንዲህ አይነት ሴት ትወገር ብለዋል፣ በድንጋይ ትወገር ተብለዋል ብለዋል። ህጉ በሙሴ በኩል ህጉ ተላልፈዋል። አንተ ግን ምን ትላለህ? በተባለ ህግ በተጻፈ ህግ ትቃወማለህ ለማለት እኮ ነው። ህጉን ትቃወማለህ። ህግ የምትቃወም ከሆነ ሙሴን የምትቃወም ከሆነ አንተን እንቀበል ማለት ፈልጎት ነው። እነዚህ አልተጻፈም እንጂ ኢየሱስ ደግሞ አመጣቱ ሙሴን ለመቃወም ይሄ ሙሴን ህግ ለመቃወም አልመጣም። ደግሞ ህጉ ከተፈለገ የነሱ አይደለም የእግዚአብሔር ነው። ዝም ብሎ ከመሬት ተነስቶ የሚጮው የሚፈርዱ ናቸው እነዚህ። ማገባቸው ነገር ላይ ማለት ነው እላቸው ላይ ፍርድ እያለ ሰው ላይ ለመፍረድ የሚሰበሰቡ ናቸው እነዚህ። መረጃና ማስረጃ ሰብስቦ ሰው ላይ ፈራጅ ናቸው። ግን የሚፈረድባቸው ስራ ስንት ነገር አላቸው እነሱ ቃሉ እንደተናገረ ማለት ነው። ስለዚህ ኢየሱስ ክርስቶስን እን ጥያቄ ጠየቁት። ወፍታ ከ ኢየሱስ ክርስቶስን ጋፊ ከዜሮ ጋፈተን እስሙ መታሳዩ ቆሩፍ ጀረኒቲ ድቤ ዋቀዩ ከርበቱት ከነሞ የረዱበተን ጀራ ኢየሱስን ቆሩፍ ጀረኒቲ ጀራ ኢየሱስ ክርስቶስ ዶከረት ማልጎቻ ጀራ በርሲሳ ጀራ ነሞ ተልት ቀበይ ወር ኩን ወር ጄቀኒዳ ጄቁም ሰባተን ወር ዴመኒዳ ማሊፊ ግዱ ገለሰት ፍደኒቲ ዩ አላድ በርቲን ኩን እጅቱዳ አቶሽነ ጃጅርቱቲ ቀበምቴቲ ኩኖ ፍኔዶ ፍኔራ አቲማል ጀታ ጀረኒቲ ዩ ኢየሱስን ጋፈተን ጎፍታን ገኘ ኢየሱስ ክርስቶስ የሙሳን ከነ ዱበተን ጫሉማ ዴትዩ ገድጀ ዴትዩ አርከሳቲ ቁበሳቲ ማልጎደ ለፈት ጫፊ ጀሪ አመሲ ቱማረ በለኒትዩ ኢየሱስን ንጋፈቶ ትራን ሙሴን ለቆብሰ ጀነራ
Museen seera keessatti dubartiin akkasii dhagaadhaan rukuta rukunnee akka ajjeemnuuf nu abboomeera. Egaa ati immoo maal jettaa gaaffii jedhanii isa gaafatan. Egaa Museen isiniin jedhee immoo dhagaanis immoo gooftaan keenya Yesuus Kiristoosis. Egaa ati maal jettaa jedhanii. Lakkoofsa jaarraa. Isaan kanaan qabanii isaa dhiyeessuudhaaf. Akkas jedhan qoruudhaaf akkas jedhan qutura misfilaayi maalati noo Musee ndiyaa inati seeti tiwagar badingaa gidaluwaat bilowaan antes mintilaallee aaluuti. Kaza qutur siddisilaayi Innasu eni malatacho isu lifatinuno Yesusi malatu lebibalu eni si adargu sik darag Xavier gifatsam Xavier ndale yihun bicham sayhon Yesus Kristosin lifatinu yemtunatu fattanyoch malati ka setan qatlo uletanya malatu fattanyum qarabe ilal aral Mateus wangel qotra rat lay fattanyum qarabe ilal Yesus Kristosin fattani kasominna ጸሎት በኋላ እንጀራ አይደለም ለኢየሱስ የቀረበ ማለት የተቀረበ ማለት ነው። ፈታኙም ዲያብሎስ ምን ሆነ ቀረበ ይላል። ስለዚህ እነዚህ ምንድናቸው ፈታኝ? ቀጣይ ከዲያብሎስ ቀጣይ ናቸው ማለት ነው። መጽሐፍ ቅዱስ አላለም እንግዲህ ሶሪ እና ፈታኝ ናቸው እነዚህ ማለት ነው። ኢየሱስ ክርስቶስ ሰዎቹ ስለ ጽርቅ ቃል ስለ እግዚአብሔር ቃል ስለ እግዚአብሔር መንግስት ያስተማራቸው በመሐል ምን ይዘው ይመጣሉ? ክስ ይዘው ይመጣሉ። ኢየሱስ ክርስቶስ ራሱ ሊከሱ ነው እነዚህ ሰዎች። ሴትዮዋ ብቻም ሳይሆን ኢየሱስ ራሱ ሊከሱ ምን እንደሚል እስኪ እንፈትን። እስኪ ምን ይባለው? እስኪ ከይጉ ይቀነስ ይላል እንዴ ሰውዬ? ምን ይላል ለማለት ፈልጎ እኮ ነው። አያችሁ? ተንኮለኞች ናቸው በጣም። እና ኢየሱስ ክርስቶስ ንግግራቸውን በጢም ሆነ አሰማ። በተረጋጋው ሁኔታ አሰማ። ተስገቢአን ጀቸሳኒ ከነ ኢየሱስ ክርስቶስን ለከፈተ። ይነሪፈኒ መከሳኒ። ኢሳኒ ዋን መተቆ ቀዋታኒ ፊጉ ገለገለሳ ገረናፍ ገረሲሳኒ ላላል። ኢየሱስ ክርስቶስ ተስገቢአን ጀቸሳኒ ከነ መነከፈተ። ኦብሴሳን ነገፈተ። በርሲዛኒ በርሲዛጅሩ ነሞተኒ በርሲዛጅሩ ጄቃጅሩ ወረጄቀኒዳ ግዱገለኒ ስላኑ እርግበርቲ ሰቦደ እንታኔ ዋንቲኩን ቱኒ በርሲሳጅሩ ግዱት ገለኒ ትዩ ዱበርቲን ጉዲ አጋና አምቶ ነይ ቢደይ ድፋን ዋንፈረስ ያለለ ሳይን ራቦቹ ራው ኢየሱስ ክርስቶስን ጄቁዳ በርምሰን በርሲሳጅሩ ጄቁዳ ነሞተ ሰራ በራታጅራን ጄቁዳ ጉረና ሞታዳ ሃቱዳ አፉረና ማቱዳ ነሞነ ከዱዲዋ ቀዮን አገበ ክርስቶስን አገበነ ጎቹዳ ወርተቲን ኩሪነ ጅቴ ነሞኒ ገረ ወርተቲ ሸ እጅቱ እጅቴ ሰናከላለኒ ገረ በርሲሰ ክርስቶስ እዘኒ ነሞኒ አቺ ጅራንሱኒ ማሊ ምንም ግዱ ቢዳይ ጣበኒ እዶሽን ጥቃኖፍቱ ዶነም ንዱቱ ትቆልፉ ደንደም ዶንዱም ቱንም ንቁበት ቀቡ ደንደው ለፈራ ከነ ነሞኒ አጋን አው ደንደው እዶ ባይነ ነማ ቢደን አጋ ሄዱ ረነ ከሸን አምቱ ፍረኒ በጋ ኢየሱስ ይራቴ አሜን እዶ ሲት ፈራ ደሙፍ ጅሩቲ ኢየሱስ በጋ ሲፍ ጅራቴ በፍርድ ቦታ ሰው ዓለም ሰይጣን ባንቲ ላይ ባንቴ ላይ ሊፈርድ በተዘጋጀ ኢየሱስ እንኳን መጣ። ብዙ ድንጋዮች በተከመሩበት አንተ የምትደበደብበት አንተ የምትገደልበት ቦታ አንቺ የምትገደይ ቦታ ከጥያትሽ ምክንያት ከበደልሽ ምክንያት ከጥፋትሽ ምክንያት ከጥፋቴ ምክንያት ከጥፋቴ ምክንያት በተሰበሰበ በተከማቸ ድንጋዎች ኢየሱስ ክርስቶስ በዛ ቦታ በዚህ ሰዓት በዚህ ዘመን ከሁለሺ አመት በፊት ማለት ነው ኢየሱስ ክርስቶስ ከዚህ ሁሉ ሰው ለማዳን መጥቷል። እነሱ አላወቁም። ይሄ ክርስቶስን ስለማያውቁ እኮ ነው። ክርስቶስን የማያውቁ ሰዎች ብዙ ጊዜ ማለት ነው ፍርድ ነው በቃ ፍርድ ነው እንዲመገደል አለበት እንዲመወገድ አለበት ይላሉ። ኢየሱስ መጣ። ከተፈለገ ደግሞ ኢየሱስ ጣልቃ ገብቷል። አሜን። ከተፈለገ ደግሞ
እነዚህ ፈሪሳውያን የሚያደርጉበት ማለት ነው ደብዳቤዎች በድንጋይ ሰውን ወግሮ ገዳዮች እነዚህ ነፍሰ ገዳዮች ኢየሱስ ደግሞ ጣልቃ ገብተዋል አላወቁም ጣልቃ ገብተዋል ኢየሱስ ሲዘት ምን አላት መሰላቸው እንደዛ አሉ አይደለም ኢየሱስ ያለው ነገር ሲናዳምጥ ምናየው ነገር አለ ለቆሰ ተርበረቲ አከሰ ኢሳን ገሩ እቱ ማደበለኒ ዋኒሳ ጋፈተኒ ፊ ኢየሱስ ኦልጀዴ ኢሳን ኢሲን ኬሳ ነምኒ ጭቡ እንቀምኔ ዱራን ድርሴ ድበርቲ ከነረቲ አጋ አደርበት ኢሳን እንጀዴ ወተ ሰባት ላይ ጌታ ኢየሱስ ቀና አለና በምድር ላይ በጣት ይጽፋል እሱ እነሱ ይናገራሉ እሱ ይጽፋል ዝቅ ብሎ ጎንበስ ብሎ ይጽፋል ቀና ብሎ ይናገራል የጻፈ ዝም ብሎ አይደለም እሱ ጽፎ ገንዝቦ አስቦ ያደርጋል እነሱ ግን ዝም ብሎ ከመሬት ተነስቶ ግራ ቀኝ ሳያውቁ ምን ሳይሉ ወጋሪዎች ናቸው እነዚህ የሚወግሩ ናቸው የሚመቱ ናቸው እሱ ግን ያንዳንዱ ውስጥ ምን እንዳለ ያል ከዛ የት እንዳሉ እኮ አቁም ፍርድ ቤት እንደመጡ አቁም ኢየሱስ እጽፋል ከዛ ቀና አለ ከእናንተ ውስጥ አለ ኃጢአት የሌለ አለ የመጀመሪያ ሰው አንድ ቁጥር አለ በዚች ሴት ላይ ድንጋይ ወርውር አለ ወረረረው አሉ እንደዚህ አይነትማ አይገባም ሳይሉ አይቀርም በወጻቸው ማለት ነው በጣም አስፈሪ ነገር ነው ወገኖቼ እንዴት ሰው ሁሉ እኮ ድንጋይ ይዞች እኮ አጣሰርታለች እኮ ትወገር እንጂ ለምን እንደ ኃይለኛ ጥፋት እኮ ነው የሰራች ለምን እንደዚህ ይላል ክርስቶስ የነሱን ሞቲቭ የነሱን ሀሳብ ነው የተረዳሰው እነሱ የራሳቸውን ሸፍኖ የራሳቸውን ከድኖ የሌላ የሚያዩ ናቸው ራሳቸው አጥያተኞች እንደሆኑ ማቆ ናቸው ዞር ብሎ ራሳቸውን የማያዩ ናቸው የማስተውሉ ናቸው ሌላ ሺህ ጊዜ ቢያስተምሩም እነዚህ ሰዎች ሺህ ጊዜም ሰዎችን ቢያስተምሩ እጉን ቢናገሩ ግን የሚገርማቸው ማለት ነው ማስተውሉ ናቸው ምረትም ደግሞ ማደርጉ ናቸው ምህረት የሚባለው እነሱ ውስጥ ስሙኒም ምህረት የለም ትንሽ እንኳን ማለት ነው ስለዚህ ኢየሱስ ምን አላቸው ከእናንተ ውስጥ ኃጢአት የሌለ ቀድሞ አንድ ቁጥር ድንጋውን በሷ ላይ ይወግራት ነምስን ከሳ ጭቦኝ ቀምኔ ነመጀል ቀባተኤ ዱራን ድርሴ ወርቲ ከነራ ወርቲ እጅቱ የተኒ ፍደን ከነራ ወርቲቲ አመዳጋን አምቲ አዱት የተኒ ፍደን ማግዱራ አብደኒ ሁንዲ ከሳ አጋ ቆጴ ፈተን ከሳ ዋን ተኮር ሰንቲ ማደን ጎፍታ ኢየሱስ ይሄዳኒን ነምስን ከሳ ጭቦኝ ቀምኔ ዱራን ድርሴ አጋ አንቺ ያርኩት ነመጀል ቀባተኤ አጋ ራኒ አጣው ውጀጤትዩ እትድበተ ጎፍታ ኢየሱስ ኢሲን ባይ ወንታ ሲን ጉደቸው ድብ ይዋቀዩ ተቆፋኒ ለቆሶ ተበተቀ ድበቱ እቱ ማደበለኒ ትዩ አከኒ አጋ አነከሸርኩ ተምቱ አከሸነ ጀፈምቱ ፊ አበተኒ ጋፋታ ጅሩ ማለከ ያደ ክርስቶስ ከሰ ጅሩ ዩምፒ ከንጀርኩ እቱ ማደበለኒ ቱ ጋፋታ እቱ ማፉፋኒ ትዩ ኢየሱስ ክርስቶስ ኢን ጋፋታ እቱ ማፉፋን ጀቱ ጋፋታ ኢየሱስ ማለታት አጋር አናርኩታ ተደጋጋሚ ተጨማማሪ ጋብ ጠየቁት ኢየሱስ ክርስቶስን በድንጋይ ትወገር አሉት ለምን ሲባል በድንጋይ የሚያስወግራ ስራ ሰርታለች አጥያት ሰርታለች አሉ ታዳ ኢየሱስ ምን አለ ዚጋ ኢየሱስ ምን አለ ለቆሰ ሰደድረቲ ከናን ቡደ አማስገድ የኤ ለፈረት ጫፍ
isin keessa kan cubbuu hin qabne duraan dursee dhagaadhaan harkutu jedheen. Baay'ee nama naasisa. Kan naan ta'e wasiidha. Haxi'aate lallee xaatsii aarsarraa. Haxi'aate gar minim nagar ni gaggeeya lallee. Xaadiqii yoo nisa'u izzii kaallee. Kini seeti. Haxi'aate sarraachi seeti. Echiin yaa mana zarachi seeti. Echi kafin jiizaachuu yoo maxxaachuu. Ngidi. Aandi nagar laachuu haalluu haalli geetaa yesuus mindannoo silaa. Yema jammaraa sa'u dingaa wuri bataataati. Alaachuu. Taadaa cakkinoo taadaa dafroo dingaa yoo waraatti haallee ndeessaa boota. Aandi tsaadiq nabbaree ndeessaa boota. Mini marchaatu. Hilliinaachoo waqqase. Hilliinaachoo minoone waqqase. Soo hilliinaa gaar kaallee koo chigiri illee. Soo hilliinaa laqqoo hilliinaan titoo na chigiri hin fedhiroo. Hilliinaa xiloo na. Soo raayiraasuu si fardisoo maalati na hilliinaan xiloo na. Hilliinaan titoo na. Wandimmuu laa iheetuu laa inni fardisoo mindinna hilliinaa xiloo na. Tafatiroo hilliina. Kasa ugaar yemminoo hulli gisee maalati na. Yegzaabiri higgi. Basawu manfasuus yesawun nagar. Hulli gisee yegzaabiri nagar ndiyaasaawus hin miyaadarge. Likki moonuunaa likki yaalmoonuun mannaagaree michir yesawu hilliinaa kasawu gaar tadhaabbiqoo hin oraan. Hilliinaa aalle basawu laa yeta gaxxamee maalati na. Yegzaabiri gaxxamee laati. Sa'u sarraashaa hilliinaa miibbaaloo sa'u sarraashaa dhalleen. Sa'u gin hilliinaa yegzaabiri faxxareewun hilliinaa minoo adargoowwan sa'u sarraashaa dargoo sa'u yegzaabiriin kamasimaati sa'u masimaati yemmiroowwan. Hilliinaa gin yegzaabiri na'u yegaxxamille sa'u dhiichi maalati na. Hilliinaa maddaamatu aandi nagar na. Hilliinaa huucci ma'uun dammoo leelaa nagar na. Yesuus kiristoos wadeet mallasee nasiin sa'ochi. Zigaa baxiyyaa qeennaa. በመልስ መካከል አንድ የምናገኘው ነገር አለ። ሰዎቹ ወዴት ነው መለሰ ጌታ ኢየሱስ? ወደ ህሊናቸው መለሰ። ጀረከና ማልጎዴ ጎፍታን ከኢየሱስ ክርስቶስ ብሎ አንዱ ሰው አደጋ አድርጎታ ጀናገር ማለት ሳንደ ቢሴ ሰሙት ሳንደ ቢሴ ሰሙዳን የሞ ፍላሉ ጀልቀበኒ ጀረዳ ጩ በሞተ ታኒ ፍዛን ያርገ ካን ሼ ካና አዳዮ ሰገነታ እ ካን ዛኒ መገን ብራዳቹ አከታይቱ ዶከነት ኢሳኒ ሞ እ ጀረት ቀማሙ ዳባተን ኢሳኒ ሞ ጩቡን ዛኒ ገረ ብራዳቹ cubbuu gara garaa jira miti ree maqaa maqaa qaba namni namuma ta'ee tiyyuu maqaa gara garaa qaba miti namni maqaa itti waamamu qaba isaanis cubbuu ittiin jireenyi isaanii ceephaamu qabu jechuudha isheen kanaa yoo ceephaamte isaan kan biraa qabu jechuudha utuu waan isaan ceephaa uyyuu baatanii deemanii waan ta'e ceephaamanii qabaatanii deemanii tiyyuu dubartii kana ajjeessisuudhaaf yookaan immoo ajjeessuudhaaf dhagaa guurratanii dhufan namoonni hedduun lafa namoonni baay'een walitti qabu isaan yoo eessatti ajjeessu deemu. Jarri kun mana qulqullummaa keessatti nama ajjeesu jechuudha rakkasi. Mana qulqullummaa keessatti dhagaadhaan dhaayidhanii dhaawachuu. Baga Yesuus jiraate. Baga Yesuus jiraate. Aandaandii gisee sinnaasii ba'u maalati na'u? Kam kabbaanna Yesuus hin kaammaxxa. Babeetii maqdasuus ta'e bakka bal yaalu badingaal yaasuu waggiruu tokko na'u. Bal jamir aandi sil uletti. Kazaa hollum maalati na'u? እሷ ላይ የድንጋይ ክምር ነው የሚያደርጉት። በጥቂት ከጥቂት በኋላ ማለት ነው። ኢየሱስ እዛ ባይኖር ኑሮ ማለት ነው እንደ ልምዳቸው እንደ ልማዳቸው ማለት ነው ከዚህ በፊት እንዳስወገሩ ደም በደንብ አድርጎ ሴትዮ መግደል ነበረባቸው። እነሱ ያማራቸው ምንድነው? ደም በደንብ አድርጎ ከዚህ በፊት አድርጎት ያውቁታላ። ህጉ ለነሱ ተመችቷል። እነሱ ምንድነው ለእግዚአብሔር ክብር የሆነውን ነገር ለክብራቸው አድርጎታል። ፈሪሳውያን ማለት ነው ብዙ ጊዜ እነዚህ ፈሪሳውያን ሁሌ የእግዚአብሔርን ክብር ራሳቸው አድርጎታል። ለነሱ ተመችተዋል። ለምን እንደሆነ ብቻ ተመቸላቸው ለነሱ። እና ሙሴ እንዲህ ብለዋል፣ በሙሴ እንደዚህ ተብሎ ተላልፈዋል ህግ እያሉ በእጃቸው ላይ ስላለ ያኔ እያነበቡ ማለት ነው። ሰውን ማስወገር ነው በቃ። ይወገር ትወገር፣ ይወገር ትወገር እያሉ ዝማሬ ራሱ ሳያወጡ ይቀራሉ ሲወግሩ ማለት ነው። አይቀርም ዜማ ራሱ ሳወጡ አይቀርም ሰው ሲወግሩ ማለት ነው። ኢየሱስ ክርስቶስ መጣ ጣልቃ ገባ። ብዙዎች እኮ ከዛ በፊት ከዛ ሴትዮ በፊት ማለት ነው ብዙዎች ተወግረዋል። ነሞኒ ኮድ ወርቲ ካን ድሮ ነው ባየን ይዩ አጋር አጣማይ ድዋን ይወጭ ይሪዩ ተው ወርቲ ነው።
ረጉዳ ጭቦ ጀቹን ጋር ይለችሁት ጭቦ ጀቴ ነምኒ ዋን ጋር ይወጀቴችሁት ሰበበንም ጭቦ ጀቴ ሰበበንም ደደብ ኢየሱስ ክርስቶስ ኦፊሰ ጀርሙ ረጥካን ካኩሃ ኢየሱስ ርገደፌ ቦዳ ጀርጉኒ አከበር ባደንቲ ዋን በርባደ ነው ጀቹ አፊ ሰሪ ኢሳን ኦርካ ይወርባችሰ ደይሞ ዋን በርባደ ነከሳይ ነው ጀኔ ፈሪ ፈሪ ሰዋን ኩኒ ወሪ ፈሪ ሰኒ ኩኒ ፊ ወሪ ጫፍቶኒ ኩኒ ኤወር ባጫታ ኢሞ ኤርገ ኢየሱስ ጥፌ አከወር ባዳ ዋምበር ባዳ ከሳይኖ ጀኔ ሰሪ ኢሳኖርካ አፉር ቁልቁሉ ኢሳኖርካ ኢጊ ኢየሱስ ኢሳኖርካ ሰሪ ኦፊፊሳኒ ዩ ቁልቁሉ ሚቲ ኦፊሳኒ ዩ ቀጀሎ ተተ ሚቲ ኢየሱስ ክርስቶስ ሰፍር ዲና መራ ካሱ ዱፌኒ ዩ ዱፋኒ ማል ጀራኒ ዱበርቲ ከና አቲ ማል ጀታ akkan agarru kunu fi ayyamanu fi ni jedan garumma daf yokin mo wan garif jedan mitin nafa wa kayof jedan mitin qoru daf jedan iti jed qoru fi sajada jalam jalam isa jalam ra sa qoru fi jedan sa isa saya susina esu jedan sana jalam ran isa yu mal gocham jed qoru fi at esu jedan iti yesus kristos en si adargu maratno chin set maratno ትወገር ብሎ ይዞ ሲመጡ እሱን ራሱ ሊፈትኑ ለፈተና ነበረ። ፈታኞች ናቸው እነዚህ፣ ጫቆች ናቸው እነዚህ፣ እግዚአብሔር መንግስት እንዳይሰፋ እንቅፋት ናቸው እነዚህ። ሰው እንዳይማር፣ ሰው ምራት እንዳያገኝ፣ ሰው ወደ እውነት እንዳይመጣ እንቅፋቶች ናቸው እነዚህ። ህግ ይህንን እንድናደርግ ፈቅዶልናል እያሉ ኢየሱስ ከመጣ በኋላ ማለት በአዲስ ኪዳን ሰውን ሊወግሩ ሰውን ደም ደም ማድረግ አይችሉም። ኢየሱስ ክርስቶስ ደም ይከለክላቸዋል በዚህ ዘመን ማለት ነው። እነዚህ ወጋሪዎች፣ እነዚህ ደብዳቤዎቹን የእግዚአብሔር ልጅ ደም ይከለክላቸዋል። ህግ ፈቅዶልናል አሉ አይደለም? በዚህ ዘመን ግን የነሱ መንፈስ ስላለ ማለት ነው። በዚህ ዘመን ማለት እነዚህ ፈሪሳውያን ጫፍቶች ዛሬ ማለት ነው፣ በዚህ ዘመን በዚህ ሰዓት ማለት ነው፣ እነዚህ የክርስቶስ ደም ደሞ ይከለክላቸዋል። የክርስቶስ ደም ይከለክላቸዋል። ከሳሾቹን የክርስቶስ ደም ይከለክላቸዋል። ኢየሱስ ክርስቶስ ዝቅ ብሎ በጣት ይጽፋል፣ ቀና ብሎ ደሞ ከነሱ ጋር ይናገራል። ዝም ብሎ አይደለም ኢየሱስ አመጣጡ፣ ዝም ብሎ አይደለም ሰው ሆኖ የመጣ፣ ዝም ብሎ አይደለም ሰው ሆነ በሰው መካከል መወለዶ፣ ዝም ብሎ አይደለም። ኢየሱስ ክርስቶስ ሲመጣ እኮ ገና ዋዜማ ዋዜማ ሆኖ ነበረ። ንጉስ ተወለደ። የአይሁድ ንጉስ ሲባል አንድ የሮማ ንጉስ ሄሮድስ የሚባል ተነስቶ ሊገል፣ ገና በሕፃንነቱ ማለት ነው። ግደል በቃ የሞት ነገር ከክርስቶስ አንድ ቀን ቀርቶ ታውቅም? ከሕፃንነቱ ጀምሮ ማለት ነው። ሁል ጊዜ ጦር ይዞ ይሄዳል። ዲያብሎስ ኢየሱስን ይከተላል፣ ዝም ብሎ በቃ ለመግደል ማለት ነው። ለምን? ሰውን አስቶ የመጀመሪያን ዋናውን ማለት ነው፣ የመጀመሪያ በኩር አዳም ማለት ነው፣ የመጀመሪያ ሰውን ማለት ነው በሞት እንዲቀጣ አድርጓል። ስለዚህ ያቺ ነገር ከሱ አልቀረኝ፣ ከሰው ስር አይለይም። እሱ ሰውን ለማጥፋት ይፈልጋል። እሱ ሰውን እንዲኖር አይፈልግም። ሰውን እግዚአብሔር እንደሚወድ ስለሚያውቅ፣ ሰውን እግዚአብሔር እንደሚያከብር ስለሚያውቅ፣ በሰው ደግሞ እግዚአብሔር እንደሚገለጽ ስለሚያውቅ። በነገራችን መላእክቶች መንፈስ ናቸው። ሰው ስጋ የለበሰ እንደ አምሳ እንደ ምሳሌ የፈጠረ እግዚአብሔር በአካል በሰው ልጅ መገለጥና መስራት ይፈልጋል። ይህን ሰይጣንን ያስቀናል፣ አይፈልገውም፣ ይጠላል ማለት ነው። ሰው ልጅ በእግዚአብሔር በሰው ላይ ሲገለጽ ሲሰራ ሰይጣን ይቆጣል። የእግዚአብሔር ስራ የእግዚአብሔር ኃይል በሰው ልጅ ሲገለጥ ዲያብሎስ ይቆጣል። ስለዚህ አሁንም ዛሬ ታዲያ እነዚህ ፈሪሳውያንና ጻፍቶች መንፈሳቸው ስላልሞተ ወገኖቼ አለ ዛሬ ማለት ነው። እንደዚህ አይነት መንፈስ መቃወም አለብን። ለምን መሰላችሁ? ኢየሱስን እንኳን ሊያስፈርድ የመጣ ፍርድ እሱ ሊፈትን የመጣ አንተን ሊፈትን ይችላል። ክርስቶስን ስለምትከተል ማለት ነው። ወደ ምሕረቱ ስለመጣ ማለት ነው። ወደ ምሕረቱ ጉያ ስለመጣ፣ ወደ ፍቅሩ ጉያ ስለመጣ። ያልመጣ ደግሞ እንዳትመጣ ይከለክላል። ምን ይላል መሰለ? ኃጢአቴ ብዙ ነው፣
አንቴ እኮ ክርስቶስን ብትቀበል አትችለውም እኮ እላለሁ። አንቴ እኮ ኃጢአት የሚያሰራ እኮ ወዴ እኮ አይደለም። በሰይጣን መንግስት ውስጥ ካለ ኃጢአት ትሰራለህ። የሰይጣን መንግስት በምትመራ ከሆነ ኃጢአት ውስጥ ትኖራለህ። በእግዚአብሔር መንግስት ውስጥ በምትኖርበት ጊዜ ኃጢአት መስራትና መፈተና እንዳይደለም፣ በኃጢአት ውስጥ ገብተህ መስራትና ኃጢአት ደግሞ አንተን መፈተን አንድ አይደለም። እችን ሴት ሊፈርዷት መጥቶ ቆመዋል እንጂ እንድትፈረድ አጥ ምንድን ነው ሊፈርዷት ስልጣን የላቸው። ስልጣን ስለሌላቸው ክርስቶስ ስለመጣ ስልጣን ስለሌላቸው አይችሉም። በቃ የክርስቶስ መገኘት እነሱን ከልክሎታል። የክርስቶስ መንፈስ እነሱን ከልክሎታል። ቤተ መቅደስ ሌላ ቀን ሰዎች የሚጓገሩበት ቀን ኢየሱስ ዛሬ ገብቶ እያስተማረ ስለሆነ ቤተ መቅደሱ በክርስቶስ ስለተያዘ ቤተ መቅደሱ ሰዎችን ሁሉ ሰብስቦ ክርስቶስ ገብቶ መንግስቱ እያስተማረ ስላለ ዛሬ ልትወገር አይገባትም። ሴትዮ በደልም ኃጢአትም ብትሰራ ማለት ነው። ስለዚህ ወዴት ነው መጣች? ይዞት ወዴት መጡት? ወደ ክርስቶስ ነው አመጡት። ዛሬም ወንድሜ እህቴ አንቺም ያለበት ስራ እኮ ወዲያ አይደለም ኃጢአት የሚሰራ በኃጢአት መንግስት በሰይጣን መንግስት ካለን ኃጢአት መስራት ይቀላል ነው። ለምን ሲባል እዛ ቦታ ቅድስና የለም፣ እርኩሰት ነው ያለ። ገብቶ ኃጢአት ውስጥ ገብቶ መስራትና በኃጢአት መፈተን አንድ አይደለም። ገና ወደ ኃጢአት ሳትገቡ ፈተና አለ። ፈተና ተፈትኖ አንድ ሰው ከአንድ ክፍል ወደ አንድ ክፍል እንደሚገባ ማለት ነው። መጀመሪያ ፈተና ይቀርብልሃል። ጌታ ኢየሱስ ክርስቶስን ፈታኙ ቀረበ ይላል አይደለም። ድንጋውን ዳቦ አድርገ ብላ የሚል ፈተና ነበረ። ኢየሱስ ክርስቶስ ያንን ድንጋ ዳቦ አድርገው ብላ ፈተናውን አላለፈም፣ ወደቀ ማለት ነው። ስለዚህ የቀረበ ሁሉ ነገር በእግዚአብሔር መንግስት ውስጥ እንዳለ በመንግስት ውስጥ ከገባ ወደ እግዚአብሔር ምሕረት ከመጣ እግዚአብሔር ጋር ከተገናኘ ወደ እግዚአብሔር መንግስት ከመጣ ክርስቶስ ጋር ካለ ኃጢአት መጥቶ ሊፈትን ይችላል። ግን አንተን ኃጢአት ሊያሰራ አቅምና ጉልበት አይኖርም። ለምን ሲባል በአንተ ውስጥ የገባ ክርስቶስ ከዛ ኃጢአት ይከለክልሃል፣ ጉልበት ይሆንልሃል። በጸጋ ራስ መግዛት ይሰጣል፣ ያግዛል፣ ይደግፋል፣ ይሸከማል። በቃ የማትችለውን ቦታ በራሱ አቅፎ በይቅፎ ደግፎ ያሳልፋል እንጂ ከክርስቶስ ውጭ ሁኜ ክርስቶስን ሳልቀበል ወደ ክርስቶስ ደም ሳልገባ ሳልጣጠፍ ይሄን ኃጢአት አላደርግም፣ ይሄን ነገር ይከለክላል፣ ከዚህ በኋላ በቃ አላደርግም፣ አይቻልም። በኢየሱስ ክርስቶስ ካልሆነ በስተቀር አይቻልም። የሚቻለው በእግዚአብሔር ብቻ፣ በእግዚአብሔር ሐሳቡ ሲንገባ ከዛ ነገር እግዚአብሔር እኛን ይጠብቃል ማለት ነው። ለምን መሰላችሁ? እቺ ኃጢአት የሰራች ማለት ነው፣ እቺውን ካን በደለኛ ማለት ነው። ሲያመጡት ወዴት ነው አመጡት? ወደ ክርስቶስ ነው አመጡት። ጌታ ኢየሱስ ምን አለ መሰላችሁ? በጣም የሚገርም ነገር ለዛች ሴት ከእናንተ ኃጢአት የሌለ መጀመሪያ ሰው ሆኖ ይወግራት ብሎ ጌታ ኢየሱስ ሲናገር አንድም ደፍሮ እሷ ላይ ድንጋይ ወረወረ ያልነበረ አንድ ሰው ከታላቅ እስከ ሌሎች ድረስ እያንዳንዱ ወጥቶ ሄዱ ይላል እግዚአብሔር ቃል። ቶኮ ቶኮ ዳን ጉዳስ የንጋት ቃት ጀራ ሶዲት ያንጋ ሰኖ ካንቲ አዴመን ይሄዳ ቶኮ ቶኮ ሳኒ ባኒ ሶኮን ጀር ባዲንጋ ምትሁት ምታት ወግሩት ከናንተ አጥያት የሌለ ሰው ስል ህሊናቸው ስለወቀሰ እያንዳንዱ ከትልቁ እስከ ሌሎች ወጥቶ ሄዱ። ጉዟቸውን ቀጠሉ። ፈራጆች ምን አደረጉ? ሄዱ፣ ተጠረጉ ማለት ነው። ለዚህ ክርስቶስ ጋር ካለ በአንቴ ላይ ሊፈርዱ የተዘጋጁ የተሰለፉ ይበተናሉ። አንቴስ አንቺስ የት ነው ያለሽ? ወይ ፈራጆች የበዙ እኮ በክርስቶስ ነሽ፣ በክርስቶስ ነሽ። ቢሰበሰቡም ቢሰለፉም አንቺ ላይ ፍርድ ሊያስተላልፉ አይችሉም። ስላንቴ ስላንቺ የሚያውቅ ጌታ ነው። ዝም ብሎ ሰው ከንቱ ሊለፈልፍ ይችላል፣ ከንቱ ሊናገር ይችላል፣ ሊደረደሩ ይችላሉ፣ ሊመካከሩ ይችላሉ። ኮንፈረንስ፣ ስብሰባ፣ ምክር
ብዙ ምክሮቹን ሊያደርጉ ይችላሉ። ከክርስቶስ የተነሳ በአንቺ ላይ ሊፈርዱ አይችሉም። ለምን መሰላችሁ? መረጃ ይዤ ነው የሚናገረው። ዝም ብዬ አይደለም፣ መረጃ አለኝ። መረጃ የምን እንደሆነ ታውቃላችሁ? እቺ ሴት ማለት ነው አመንዝራ ናት። ኢየሱስ ክርስቶስ እንዳትወገር እነዚህ ፈራጆቹን አባርረዋል። በክርስቶስ ከሆንክ ወደ ክርስቶስ ከመጣ የምትፈራ ነገር አይወርስም። የእግዚአብሔር ሰው ከሆንክ የሰራ ስራ አለ፣ የደከምክበት ነገር አለ፣ ከእግዚአብሔር ሀሳብ የወጣ ነገር አለ። ሰው ስለሆንክ ደግሜ ሊሆን ይችላል፣ እግዚአብሔር ይበድሌ ሊሆን ይችላል፣ እግዚአብሔር ባንተ ላይ አዝኖ ሊሆን ይችላል። ይሄንን ካወቅ ፈጥኔ ፍጠኒ። ወዴት መሰለኝ? መስቀሉ ስር መፈታት አለ። መስቀሉ ስር ቀንበር ይሰበራል። መስቀሉ ስር ከክስ ትወጣለ። ጌታ ሆይ በድያለሁ፣ ደክሜያለሁ፣ አንተን አሳዝኛለሁ በምትልበት ጊዜ እግዚአብሔር ፈጥኖ ምሕረቱንን ቸርነቱን ወደ አንተ ይልካል። ግን ተደጋጋሚ እግዚአብሔርን የምታሳዝን ከሆነ፣ እግዚአብሔር የምትበድ ከሆነ፣ እግዚአብሔር የምትበድል ከሆነ በዛ ነገር ላይ መመለሻ ከሌለ፣ ስም ብለ በዛ ላይ ደርቄ ከቀረ እግዚአብሔር ቃል እንደሚናገር ማለት ነው። ብዙ ጊዜ መመለሻ የሌለ ዝም ብሎ እግዚአብሔርን ምክር የማይሰማ እግዚአብሔርን ቃል የማይሰማ አንገቱን ያደነደነ ይላል እግዚአብሔር ቃል ሲናገር። ፈውስም የለም፣ ድንገት ይሰበራል ይላል። ድንገት ፈውስም አይኖርም። እቺ ሴት ማለት ነው ጠበቃም የላትም እኮ እዚህ ጋር ቆሞ እንኳን ስለ እሷ ማለት ነው የምናገር የለም። ፈራጆች ብቻ፣ ድንጋይ ወርዋሮች ብቻ ተደርድረዋል። አንድ ፈራጅ፣ አንድ ጠበቃ ኢየሱስ ክርስቶስ ግን እዛ ጋር አለላት። ለአንቺ ለአንተ የመጣ ጠበቃ አለልክ። ወደ ጠበቃ ችግር ላለ ወደ ጠበቃኪ ወደ ኢየሱስ የሚያስፈርድ የሚያስወግር ነገር ካለ ወደ ኢየሱስ ወደ ጌታ መመለስ አለብን። ዓለም ሰይጣን በአንተ ላይ ተሰብስበዋል ወይ? በቃ አንተ አሁን የሚገባ ሞት ነው ብለዋል። ሞት ነው በአንቺ ለአንቺ ስራ የሚገባ ብሎ የሚፈርድ ለፍርድ የቀረበ የሚንጫጩ ብዙ ድምጾች አሉ። ወደ ኢየሱስ ፈጥን፣ ወደ ኢየሱስ ወደ ተከፈተ በር። መግቢያ ላይ እንደተናገርኩ የእግዚአብሔር መንግስት ሁል ጊዜ እንደተከፈተ ነው። ክፍት በር፣ ክፍት የስራ ቦታ ይባል አይደለም? ክፍት በር፣ ምሕረት ያለበት፣ ጽድቅ ያለበት፣ ሰው ሁሉ የሚበቃ ስፋቱ፣ ርዝመቱ፣ ጥልቀቱ ወደር የሌለ የእግዚአብሔር መንግስት ብቻ ነው። ሌላው እንደዛ ወደ እግዚአብሔር መንግስት ማንመለስ ከሆነ ሲኦልም እንደዚህ አይጠግብም። ሲኦልም በሩን ከፍቶ እየሰበሰበ ነው ያለ። ስለዚህ ሁለት በር ነው ያለ። ከሁለቱ በር ዛሬ እንምረጥ። ሁለት መንገድ ከፊታቸው አስቀመጥኩ ይላል እግዚአብሔር፣ ምረጡ የሚል እግዚአብሔር ቃል አለ። መልካም መንገድ አለ፣ መጥፎ መንገድ አለ። መምረጥ ይቻላል። መቼ? በህይወት ሳለ። መቼ? ጊዜ ተሰጥቶን ሳለ። መቼ? በዚህ ሰዓት ከክርስቶስ ጋር መነጋገር ይቻላል። በቃ ስለዚህ እቺ ሴት ወዴት ነው መጣች? ወደ ክርስቶስ ስለመጣች ፍርድ እሷ ላይ አልተፈረደም። በድንጋይ አልተወገረችም። ሌሎቹን ያገኘ እድል እሷን አላገኛትም። ጨራን ነሞተ ብራ አርገቴ ነሞኒ ከን ብራን አጋራን አጣማ ሂዱ አቱረን ጉያ ሰነሽ እንዱኒ ድርኩ ተምኔ ለጋራ ትንፈረደምንስ ኢየሱስ ታች ጅራ ሰሪ ኑፈየሜ ጅራ ጅራኒ ለፈ ኢየሱስ ጅሩቲ አጋራን አኒ ነመጀሱኒ ሰሪ እስን ኦርቃ ጅራም ኢየሱስ ሞ ስንነቡ ወይ ሰራ ኑዱ ፈንጅራ ማልቤቱሲ አባን ሰሪ ቸከነ ኢየሱስ ተውዛን በረሳን አባ ሰራታ አኒ አለ ሰራታ አይ ለፈነራ ለፈ ከነ ኩታኒ አባቱ ወራ ሰራቺ ዘን ወራ ሰራ ነመት ሙራን
እንንተ ሰርቻ ባሴ ዩሳን ፍከ ከጅሩ ይንፈካ ፎን ፈናን ኦሊ ወላለን ፎን ፈናኒ ኢየሱስን ኦሊ ወላለን ኢቱ ኢየሱስን ረክሱ ኢየሱስ ሞ ኢሳሳን ጀራን ነጋቱን ጠይኒ ሰባን ጀሩ ዳጋ ኢሳይን በገኒ ወሄድ በርቲካ ናማል ጀት አባይቻይረን ጫፋጅራ ጫፋጅራ ኢሳሳን ከሰ ጅሩ ተቆ ተቆ ሳይ ሳን ከሰ ጅሩ ረክነ ሳን ከሰ ጅሩ ዩ ጨቡ ሳን ከሰ ጅሩ ዩ ን ጫፋጅራ ሳን በቀን ካናፊዩ ጀሮኒ ኩኒ ጋፋ ኢየሱስ ዳሎቹዳ ጫፌ ከሰ ረዱ ቢዘላል ማይኒ ጀሮኒ ኩኒ በርቲካ ና ዳጋን አሁን ደንዳ ቁልቁሊነቲን አጋን ሸርኩታን እንቀበን ራወታን ካናፊ ሲንከሰ ነምኒ ጭቡ ካንትራን ሲያርኩታን ఇన్నర సిత్తి వర దాజిరు ఇన్నర సిత్తి యాజిరు వాంత వాంగారి గొడే సిత్తి గెత్తెన్ నగిపతి సగలే సబాయ్యను తువర దమాజిరు చాలా యేసుస్ క్రీస్తు సఫర్ది రాఫుడు దువర గెపచును వయ జరకేన సబియ్యల ఫాస ఉడ చాలా సైతన్నా సౌ చాలా గోఫ్తార గెపచును యేసుస్ నగెపచును దిపివాకయ గెపచును పరేదా చిరేన్యా నమగ వర్తిం కుమాన్ని ఎడ్డోకనతి సగలే తొకొల్లెన దర్సి వదకొండుబల్ జర్షేట్ అగార అవుడు ఫని అబ్బతంకున్ tokko tokko nerga ba ani de mani goftan ke Jesus Christos ga fi dubarti kana ga fate qaba yemus Jesus ol je e dubartatin merre san dubartatin na merre worri ishe an sorry ረደ ቢያን በሰለ ኮርሶ ባይራ የሙስ ኢየሱስ ኦልጄ ዱበርተቲናና ሜሬ ኢሳን ነምኒ ተቆሌ ፍርዲስ ረቲ ፈረን ኢምፈረኒ ኢሸራ ጄ ሸኒሞ ተቆሌ ጎፍታቁ ጄ ሜሬ ጀሪ ፍርዲስ ረቲ ኢምፈረን የታሉ እነዚ ባንቺ ላይ ሊፈርዱ የመጡ አንድም ባንቺ ላይ አልፈረደም አንቺ ሴት አላት ኢየሱስ ቀና ብሎ ቁጥራስ ላይ ቀና ብሎ አንቺ ሴት አላት ሁሉም ትርግ ብለው ሄዱ ያቺ ሴት ብቻ ነው ኢየሱስ ጋር ይቀርች ኢየሱስ እና እሷ ብቻ ስማ አንተን የሚከስ ለደበድቢ ለያስወግሪ የተሰበሰበ በሙሉ ማለት ነው ወደ ክርስቶስ ሲትመጣ አንተን ጥሎ አንቺን ጥሎ ይሄዳል ስብስብ ያለ ብትን ይላል ትርግ ይላል የት እንደገባ አታቀው ደንግጦ ይጣፋ ዋው የሰው ፍርድ እኮ የሰው ዳኝነት እኮ አይደለም የኢየሱስ ዳኛ የእግዚአብሔር ቃል ሲናገር የመስኪኖች ዳኛ የደሃ ደገባት እግዚአብሔር ነው እሺ ለእግዚአብሔር ቀንቶ ለእግዚአብሔር ብቻ አስቦ ሞቲቫቸው እንደዚህ ቢሆን ኑሮ ክርስቶስ እኮ ዮኔ የሚወስድ እርምጃ ሊኖር ይችላል በዛ ቦታ ማለት ነው። ማለትም በድንገት ትወገር ባይልም እነሱ የሰሙ እነሱ ጻድቃን ቢሆኑ ማለት ነው። እነሱ ጻድቃን ቢሆኑ ምን ነገር ይኖራል ለሌሎች ትምህርት የሚሆን ነገር ልክ እናንተ ጻድቃኖች ይል ነበር። እሱ ግን ኃጢአት ከእናንተ ኃጢአት የሌለ ነው ያለ። ጻድቃን አላለ። ጻድቃን አንድ ጻድቅ ክርስቶስ ብቻ ነበር እዛ ቦታ። ከሴትዮ ጀምሮ እስከ ሰዎቹ ድረስ ማለት ነው። አንድ ጻድቅ አልነበረ። ያለ ክርስቶስ መጽደቅ አይቻልም። ለነገሩ ደስ የሚል ነገር ወደ ክርስቶስ ማመጣታቸው ደስ ይላል። ከሰፈር ወስዶ በሰፈር ቢወግሩ ኑሮ በቃ እሷ ቻንሷ በቃ ጠፋ ማለት ነው። የዛን ቀን አትጠቀምም ነበረ። ቤተ መቅደሱ ያኔ በክርስቶስ መንፈስ ስለተወረሰ ነው ይሄ ነገር የሆነ ራሱ። ቤተ መቅደሱ ክርስቶስ ቀደም ብሎ የገባ ገብቶ ያስተማረ ባይ የዘመኑን ቤተ ክርስቲያን ቤተ መቅደሱን ክርስቶስ ይወሰዳት። ያኔ ሰው ሰው ላይ አይፈርድም። በቃ ለወቀሰ ማንንም ሊወቀስ አይችልም ያኔ ማለት ነው። ክርስቶስ ቀድሞ ቤተ መቅደሱን ቢወርስ ማንንም ላይ አይፈርድም። ሰው ሁሉ ድካሙን ማየት ጀምራል። ሰው ሁሉ የራሱ ማየት ጀምራል። እነዚህ ሰዎች ራስ ማየት የጠፋባቸው ለምን ሲሆን ለምን ሲባል እነሱ በቃ ራስ ማየት
ጊዜ አላገኙ። ለምን ሲባል ውስጣቸው መንፈሳቸው ስለ ክርስቶስ አታያዘ። ስለ ፍርድ ብቻ፣ ሰው መወገር ብቻ፣ ሰው መግደል ብቻ። ነፍሰ ገዳዮች ናቸው፣ ደም አፍሳሾች ናቸው። እነዚህ ግን ምን ይዞ ነው? አስርቱን ትእዛዛት ይዞ ገዳዮች፣ መጽሐፍ ቅዱስ ይዞ ገዳዮች። እግዚአብሔር እንደዚህ አይነት ሰዎችን አይለቅም። የሚገርማቸው በጣም አስፈሪ ነው። እነሱ እኮ ጥይት ተኩሰው አይደለም ሰውን የሚገሉ፣ አስርቱን ትእዛዛት ይዞ በቃ አንድ ሰው አጠፋ ብሎ ድንጋይ ይዞ ሰው መውገር ነው እነሱ። አይደለም እኮ የተወገረ ሰው ኃጢአት ሰርቶ ነው። እነሱ ኃጢአተኞች ሆኖ ሰውን ሲወግሩ ነው እንጂ የሚያሳዝን። እንደ ህጉ መወገሩ ይወገር ብሏል ሙሴ። በቃ እንዲህ አይነት የሚያደርግ ሰው፣ ዝሙት የሚሰራ ሰው ከተያዘ ከሰፈር ተወስዶ ይወገር፣ ሰው ሁሉ ተሰብስቦ ይወገር ተብለዋል። በቃ ችግር የለም እኮ እንግዲህ ኢየሱስ ከመጣ አይቻልም፣ ተከለከለ ማለት ነው። ኢየሱስ ከመጣ በኋላ አይቻልም፣ የእነሱ ነገር ተሰበረ። ኢየሱስ ወደ እያንዳንዱ ሰው ሲመጣ ማለት ነው እንዲህ አይነትን ነፍሰ ገዳይነትን መውገር ማስወገርን ነገር ያስወግዳል። ስለዚህ ኢየሱስ ምን አለ? ሴትዮዋን፣ አንቺ ሴት የት አሉ አለ። አንድም አለች። ጌታ ሆይ አንድም አለች። ጎፍታ ኮተኮሌ ጀጠኝ። አንድም ጌታ ሆይ አለች። የፈረዱ አለ? ስልጣን አገኝቶ በዚህ እድል አገኝቶ አንቺ ላይ ፈርዷል? አንድም የለም አለች። ስለዚህ አለ 11 ቁጥር ላይ እንደው አርስት አድርጌ ወሰድኩ ማለት ነው። ጌታ ኢየሱስ ምን አለ መሰላችሁ? እኔም አልፈርድብሽም አለ። ሂጂ አላት። እኔም አልፈርድብሽም፣ ዳግም ኃጢአት አትስሪ አላት። ለማፋ ጭቡን እጅ አንስ ስትንፈራዱ ወደ ጎፍታ ኢየሱስ ለቆብሰው ለተቆረጠችው አንስ ስትንፈራዱ ሰማተር ደግሞ ፍረድችው አንስ ስትንፈራዱ ወደ ለማፋ ጭቡን እጅ ነቂት እንጀለ ነግማን ሸገገስ አጋና አምኒ አጋን ጉያ ሰነ ሸድ አወልቀበሜ አጋን ጉያ ሰነ ሸድ ይባተሜ ኦፍማ ጆራን ጋፋ ኢየሱስ ገረኬ ድፉ ወንት ሲፍ ቆጳይ ሁንዱም ቱንፉ ማደጠበ ቢይ ለፋፍ ሰይጣን አሜን አቦዱ ቢጭ ማረኩን ኢየሱስ ጎፍታ ኢየሱስ ቱን ሲዱካ ጅሩ አጋዋየ ኬቲ ፉናነ ሜለ በጅሩ ዮጅራተ ስረተ ኮይቡ እንደንዶ ሰባምኒሳ ኢቱ ኢየሱስ ሲብረ ጅሩ አጋናሙ እንደንደሱ ሰሪ ሂኖርካ ኢጊ ኢየሱስ ሂኖርካ ኢየሱስ ንፍንድራ ነው ባየ ዱየም ዱአና ባየ ቱዩ ዋቀዮን ጅብሲ ሲሴ ዋቀዮን ንፍሲ ሲሴ ጀናን ንፈ ማለት ጥሞ ነው ምድዋ እዲ ኢየሱስ ንፈ እረጉዳ ዋንጉዳ ጨራ ኢየሱስ እጅ ወለ ገርቱ ይከነኒ ብድ ወርጣቲዳ ጋባ ዋቀዮ ሸገርገር ኢየሱስ ክርስቶስ ጎፍታ እኒ ናዝሬት ከሳ አላቴ አፉሪሳ ናዝሬት ኢየሩሳሌም ከሳ ደደቢያ ዋንጅሩፍ ናሚ ለፈ ኢየሱስ ጅሩት አጋን አሜንዱ akka fakkeenyaatti dubartii sana dhachuu dhagaa yesus kiristoositti kan dhiyeeffamte ejjiteeti jedhamte jechuudha. Utuu namni biraanis lafa yesus jirutti dhadhaamee du'eera ta'eetiin dubbata maaliif qoruuf jedhanii ture. Ammatu yesus kiristoosi dubartiin kun hadhaamtu dhagaraanii jedhe maal dubbataa jira rai guyyaa biraammoo isaan qabachuu isaan eegada nama dhagaraan ajjeessaa jedhee nutti meen turre samuseen jedhe sanaan akkuma ta'uu jedhu hin jenne yesus kiristoos dubbii waaqayyoo akka dubbatutti. እግና ነቢያት ልሽር አልመጣም ይላል ማቴዎስ ወንጌል ምዕራፍ 5 17 ላይ ህግና ነቢያትን ልሽር አልመጣም ሊያጸና ነው ይላል። ማለት እግዚአብሔር ህግና ነቢያት አቅምና ጉልበት በእነሱ የተላለፈ ቃል አቅምና ጉልበት አጥቶ ሳይሆን የመጣ ሰው ያንን ነገር መጠበቅ አቅቶ ነው። እንደማይጠብቅ እንደማይችል ስላወቀ ስለመጣ እሱ ከመጣ በኋላ ሰው አይወገርም፣ ሰው አይገደልም። በቃ እንዳትሞት ኢየሱስ ክርስቶስ ሞቶልሃል፣ እንዳትሞች ኢየሱስ ክርስቶስ ሞቶልሻል። ስለዚህ እንዳትወገር። እነዚህ ወጋሮች እኮ እሷን ብቻም ሳይሆን ሌላ ቀን እኮ ክርስቶስን ራሱ ሊወግሩ ድንጋይ የሚሰበስቡ ናቸው። ጉያ ብራ ጎፍታ ኢየሱስ ጥራ ጋፍራ ታትሮኒ ወራ ዳጋ ፍራታ ዳጋን ኪሲ ሳኒ ከሳ ይንበው አጋና ከሳ ኒ ከሳ ይንበው ወር ኢየሱስን ቤን ወር ኢየሱስን ፍራቹ ኢምበርባን ይሮንድ ማ አጋባ ተርከ ከሳ ፊዚካሊ ሌ አጋባች ባተኒ አረመሳኒራ ዋንድበተን ቀ ወረ ኢየሱስ ዱጋ አዴ ማጅረን
orri hat esa meka tu jira rayu garu sagalin waqayyo kase ra mulata ratti hat esitun obolota da darbata mani ruwe gatemera ye wondimoch kasaach tilar rai rai tatilwa lela le xavier ka zari ban che antela anchi la yemitalalef kisikalle kristos yani norqat kisikante lai qaddo ka kristos ga tasmamte menor allebe lezaache set minale mesala dagmesh kazi bohala alati dagmesh atat ndassari alati ine mafardi bishin alati gen dagmesh atat ndassari alati mejemara le madamdemiyaw minale dagmesh atat ndassari bilota la mafardi bitecho buino jetin itinjere irke kire yeso tsumiga ekechu qamiyacho ወደ ክርስቶስ ከመጣን በኋላ ቀድም በያቻለሁ አጥያት ሊፈትናቸው ይችላል ወደ አጥያት ገብታችሁ ግን በሩ ውስጥ ገብታችሁ አጥያት እንድትሰሩ እየተፈቀደ አይደለም ምክንያቱም ራስ መግዛት እግዚአብሔር ሰጥቷል አንድ ራሳቸው መግዛት የምትችሉ ስልጣን በውስጣቸው አለ ያን ወደ አጥያት እንዳትሄዱ የሚያደርግ የእግዚአብሔር መንግስት እናንተ ውስጥ አለ የእግዚአብሔር መንግስትና የሰይጣን መንግስት ብዙ ጊዜ ማለት ነው በእናንተ ዙሪያ የእግዚአብሔር መንግስት በእናንተ ውስጥ ይኖራል የእግዚአብሔር መንግስት በአንቺ ውስጥ በአንተ ውስጥ ይኖራል ክርስቶስን እስከ ተቀበልከ ድረስ ማለት ነው የሰይጣን መንግስት የት ይኖራል በዙሪያኪ ነው የሚኖረው ስለዚህ ሊፈትኒ ዙሪያኪ ምን ላል መሰላችሁ ዲያብሎስ ሁሉ ጊዜ እንዳንበሳ ያገሳል እንዳንበሳ በቅዱሳን ዙሪያ እንዳለ ነው በዙሪያ አለ ማለት ነው ይህ ሰይጣን መንግስት ይዞራል ስለሚዟዛር ወክ ስለሚያደርግ መጠንቀቅ አስፈላጊ ነው ራስ መግዛት ማለት ነው መከናወን መስሎ ሊመጣ ይችላል የሆነ የተሻለ ነገር መስሎ መልካም ነገር መስሎ ሊመጣ ይችላል ፈትኔ ማወቅ ፈትኔ አይቴ መጣል ደግሞ ያንተ ፋንታ ነው ተሰጥቶልያል ስልጣን አለ በዛ ላይ ግዛ ላ ኃጢአት በደጅ ይደባልና አለ ለቃይል ማለት ነው ተነስተ ግዛ የተባለው እሱን ገስቶ እንዲሞ እንዲገል አድርጓል እና አንዳንድ ጊዜ የነፍስ ገዳይነት ነገር ውስጥ የሚመላለስ ከሆነ ንሳግባ ወጣ ከዛ አስተሳሰብ ይወጣ በቃ አስተሳሰብ ይቀይረው ይሄ ትራሽ ነው በቃ ይሄ ትራሽ ነው አይጠቅምም ይሄ የእግዚአብሔር መንግስት ውስጥ ያልተፈቀደ ነው ብሌ ማስወገድ ትችላለህ ማለት ነው ታቃለህ ብራን ውስጥ ያለ ሰው ሁሉን ነገሮችን ጨለማና ብራን ለይቶ ማወቅ ይችላል ለምሳሌ አንተ ገብራን ካለ የጨለማ ስራ ለይቶ ማወቅ ትችላለ ማለት ነው ፈትኔ ማየት ትችላለ ስለሰማ ብቻ አታደርገው ስለአየ ብቻ ስለተዘጋጀ ብላ ብቻ አትብላው አትበላ እና እንድትበላ የሚዘጋጁ ነገሮች ብዙ ጣፋጭ የሚመስሉ ነገሮች ከመንግስት ተሰማት የሚያስቀሩ ስንት ግብጃዎች አሉ ማለት ነው ሰይጣን ስንት ነገር ሊጋብስ ይችላል ይሄ አንቺን ሊጋብስ ይችላል ወንድም ያንተንም ሊጋብስ ይችላል በቃ ወደ ከመንግስት ሰማት ወጥቴ ወደ ጨለማ እንድትገባ ማለት ነው የጨለማ መንግስታት ወደ አንተ መልእክታቸውን ሊልኩ ይችላል እነሱም በምንድን ነው መታሸነፈው በእግዚአብሔር መንግስት ታሸነፈዋል ወሪ ሞቱማ አንዱ ከናቁኒ ገረከይሰን ትንፎቹ እርግመኒ ድፎቹ ናንዶ ከይሰን ሞቱማ ዋቀዩ እሰን ከሰጅራታ ሞቱማ ሰይጣናግሩ ናንዶ ከይሰን ጅራታ ሰይጣን አከለጫ አደይ አከለጫዋል ለቅብስ ወርባሉት ዲናኖ ረከሰን ጅራይና ካናፊ ሞቱማን ሰይጣን አላናኖ ከሰን ጅራ ሞቱማ ዋቀዮ ከሰን ጅራ ካና ሞቱማ ዋቀዮ ከሰን ጅራ አገይ ፈጣ ሞቱማ ሰይጣን አሳ አለጁ ከሰን ባተኒ ድፍታይ ነገይ ፈቲና እኛም ትዩ ግራሃዳ ከሰን በግራሃዳ ትንዴቡ ማንንም ሰው ከናት ማሰን ቆጣ በኋላ አለ ወደናት ማሰን እንደማይመለስ ከጨለማ ከሰይጣን መንግስት ከመጣችሁ በኋላ ወደ ሰይጣን መንግስት አትመኙ አትፈልጉ ወደ ዛት ትመለሱ አንድ ጊዜ ዛብሂር የዳብሎሲ መንግስቱን አፍርሶ ወደ ራሱ መንግስት እናንተ ጠርቷል በፍቅሩ ስቦ እናንተ ከጨለማ ከክፋት ከአመጽ እናንተ አወጣዋል ተመልሳችሁ ወደ ዛት አትመልከቱ ማንንም ሰው ወደ እናቱ ማህፀን ተመልሶ እንደማይገባ ከሰይጣን መንግስት ከወጣችሁ በኋላ ወደ ብራኑ ከገባችሁ በኋላ ወደ ክርስቶስ መንግስት ከገባችሁ በኋላ ወደ ክርስቶስ ከመጣችሁ በኋላ ወደ ዓለም ወደ ሰይጣን አትመልከቱ አትዩ አትመኙ የሱ ግብጃ ቦታ አትስጡ አንዳንድ ጊዜ ማለት ነው
ሰዎች ማቁ ነገር ስለማቁ ነገር የሚናገሩ ንግግሮች አሉ። የተናገሩ የሰማን ነገር ሁሉ አንቀበልም አናስተናግደው። መንፈስ ቅዱስ ኖ ካለ ኖ ብለን ነው የምናልፈው። እግዚአብሔር መንፈስ ትክክል ነው ካለን እንቀበላለን። ወነፍር ቁልቁሉን ስሪ ምትን ወንጀል ስሪ ምትን እንደበረገባ ወነፍር ቁልቁሉን ስሪ ዳን ወንጀል ወንጀል ደግሞ ስሪ ዳን ይፈራን ነው። ሀረጋ ግርጋር ሰፍሮ ቁልቁሉ ራስ ካን ጀላቦ ኡዳፊ እንደንደኝቹ ገረዱ ጋውንቱ ማትከን ግግየሱ አፍሮ ቁልቁሉ አከቴ ቢዋቅዩ ባታቹ ኤፌሶ ሞቆናሽን ለኩብሰ ቁርጥ ወርባራት ማልደራ ሰይት ፈካት ጉያ በእግዚአብሔር ጉያ ፈይናቲፍ ካርቲ መለቴ ፈታ አፍሮ ቁልቁሉ እንገድሲስና አይደ የእግዚአብሔር መንፈስ አታሳስኑ ይላል ኤፌሶን ምዕራፍ 5 17 ላይ ኦኬ አታሳስኑ ውያ ፈይና ፍቅርቲ መለጥ ይፈምታኒ እንገድሲስና አይ ጉያ ፈይናቲ ጉያ ፈይናቲ ከኑቲ መለጥ ይፈምኒ ማለውዳ ኤፌሶን ከዛውን ዶጎጎሬ ዶጎጎሬ ልቡ ተውደንዳ ገሩ ኤፌሶን በቆና ሸንከሰ ዶታ የቲ ማልጀራ ጉያ ፈይናቲ ከርቲ መለጥ ይፈምታኒ አፉሮ ቁልቁሉ እንገድሲስና ኤፌሶን ከሰ ኩባታቾ በቆና ሸነ ተውደንዳ ገሩ ኤፌሶን ከሰ ትዱባታቾ አፍሩ ቁልቁሉ ሰን እንገድሲስና ጀደ ሰነትዩ ኢሰትኑ ፉዲያ ዴማ ሰትኑ ገገሰቾ ገገሳ ሳንዴም ነቾ የእግዚአብሔር መንፈስ በሚመራ ነው ምን ይመላለሰው ክርስቶስ መንግስቱ የእግዚአብሔር መንግስቱ ውስጥ የሚመራ ማን ነው? የእግዚአብሔር መንፈስ መንፈስ ማለት በመንፈሱ ነው ምን ይመራ። በእግዚአብሔር መንፈስ የሚመሩ እነዚህ እግዚአብሔር ሰዎች ይባላል። በሰይጣን የሚመሩ በአለም የሚመሩ የአለም ልጆች የሰይጣን ልጆች ነው ማለት ነው። በእግዚአብሔር መንፈስ የሚመሩ ግን የእግዚአብሔር ልጆች ይባላሉ። ስለዚህ እንደ እግዚአብሔር መንፈስ እንደ እግዚአብሔር ሐሳብ ሲኖር እግዚአብሔር በእኛ ደስ ይለዋል። ዲያግሜሽ ኃጢአታት ስሪ እኔ ማፈርድብሽ በሰላም እንደሸኛት ከኃጢአት ከበደል ራሷ እንድትጠብቅ እንድትከለክል ኢየሱስ ክርስቶስ ይችን ሴት በሰላም ከፍርድ ሸኛት። ዲያግሜሽ ኃጢአታት ስሪ ለማፋጨ ቡን ጀት ነገር አንገ ነግማን እሸገግ ትፍርድ ይፈርድ እንጀቾ ፍርድ ጀላባት ይጥቾ ፍርድ ጀላ ወለባባት ይጥቾ ኢየሱስ ክርስቶስ ወለባሽ ይባሴ ገሩ ለማፋደ ቢደሞ ጥቡንጨቲ አንስትን ፈረብ ይደይ ይፍታ ኢየሱስ ካናፊ ኢየሱስ ክርስቶስ ይርከገረሳ እንዴቲ ሙቲን ፈረድ ዴብኔገሩ ፍርድ ጀለ ዴብኔገሩ ፍርድ ጀለ ዋኑ ከሽ ጀለ ገሉ ይቀምጨቹ አከ ሰይጣን ይበርባዱ ከሰይጣን ጃለቱ ዋኒን ይበርባዱራ ገሉ ይቀምጨቹ ኢየሱስ ክርስቶስ ጌታ ነው ዋቀዩ ጉዳ ካናፊ የዛሬውን ቀን ማለት ነው በዚህ ላይ አቆማለሁ። ጌታ ብስተባርካችሁ እንደ እግዚአብሔር አለ ደግሞ ማንም የለም። መልካም ነው እግዚአብሔር ላንቺ ላንተ እግዚአብሔር መልካም ነው። ክርስቶስ ሁሉም ቦታ ማለት ነው ማንም ሰው ልጅ ላይ ሊፈርድ አልመጣም። ፍርድ ከሰው ላይ ለማንሳት ነው መጣ። ኢየሱስ ክርስቶስ ሰው ላይ ሊፈርድ ከስራው ምክንያት የተነሳ ከጥፋቱ የተነሳ ሊፈርድ ሰው ሊገደል ሰው እንዲገደል ሰው እንዲወገር አልመጣም። ማንም ሰው ከእንዲህ አይነት ማለት ነው ለፍርድ ለሞት የሚያዳርሰው ነገር ሁሉ ከሞት ሊያድን ኢየሱስ ክርስቶስ ሞቶ ለሰው ልጅ ሞቱን አሸንፎ ሰው እንዳይሞት አድርጓል። በምንድን ነው በዚህ የምንገባ እና ዝም ብለን አይደለም አይፈረድብኝም አይፈረድልሽም ብለን ራሳችን እየተዝናናን የምንኖር አይደለም። ወደ ክርስቶስ ከመጣን የክርስቶስ ቃል ከሰማን ንስሐ ከገባን ይህንን ድል እቺ ሴት ያገኘችውን እናገኛለን። ኢየሱስ ጠበቃ ሆነላት ማለት ነው። ጠበቃችን በአብ ቀኝ የተቀመጠ ጠበቃ አለ ይላል ጳውሎስ ሲናገር። በአብ ቀኝ የተቀመጠ ጠበቃ አለ አሁን ማለት ነው በዚህ ሰዓት ማለት ነው። ኢየሱስ በአብ ቀኝ ተቀምጧል። ሮሜ 8 ላይ እንደሚናገር ኢየሱስ ስለኛ እንደሚማልድ ይናገራል። በአብ ቀኝ ተቀምጦ ማለት በዚህ ሰዓት ማለት ነው ይማልድ ይለናል። ትክክለኛ ምልጃ ያቃትን ነገር ወደ አብ የሚያቀርብልን የሚማልድልን ኢየሱስ በአብ ቀኝ ተቀምጧል። ስላንቴ ስላንቺ ይማልዳል። ወደ ፈተና እንዳንገባ
ትጉና ጸልዩ ወደ ፈተና እንዳትገቡ አለ ጌታ ኢየሱስ። ትጋትን የሚያውቅ ኢየሱስ ስላንተ ስላንቺ ይተጋል፣ ወደ አብ ይጸልያል ስላንተ ስላንቺ። ስለዚህ ጥቂቱ ጸሎታችን ጥቂቱ ምልጃችን ከትልቁ ከብዙ የሱ ምልጃ ጋር መታየት አለበት። እኛ ዛሬ ማለት ነው መንፈስ ቅዱስ ይረዳናል። በመንፈስ ቅዱስ እርዳታ እኛም ዛሬ ትጋት ያስፈልጋል ማለት ነው። እግዚአብሔር ጸጋ፣ እግዚአብሔር ደግሞ ይረዳናል እንጂ ፈታኞች አይጠፉም፣ ወጋሮች አይጠፉም። ስለዚህ ወጋሮች እንዳይወግራችሁ እንዳይወግረን ሁሌ ማለት ነው በእግዚአብሔር ፊት በክርስቶስ ፊት መቅረብ አለብን። ወደ ክርስቶስ ከመጣን መስቀሉ ስር ከሆነን ማለት ነው እነዚህ እድል አይኖራቸው። ኢየሱስ ጌታ ነው። ጌታ ይባርካቸው። ዋቀይ ቅዱስ ሲናይ ብሶ ጨራኑ ከነመን አከፈር ቆልቆሉ ገርጋ ሰፈር ቆልቆሉ አያለ ፈር ቆልቆሉ አኒ የዋቀይ ያኔ ወራ ንቀጋር አኑ ኦበርባደን ወራ ፍርድ ገርጋ ነው ትፍዱ ወርባደን ጀላበው እንደንደኛችሁ ሰገሌ ባዬ ዋን ውድበተም የሚት ኢየሱስ ትዋን ያኔ ትፎዘ ዋን ቀባን የሚት ኢየሱስ ትዋን ያኔ ፍረባዬ ዋን ቀባን የሚት ኢየሱስ ትዋን ያኔ ጭቡ ከኛ ይግ ኢየሱስ ሙራቁሌ ሱደንደ አስራቁሌ ሱደንደ ዋቀይ ሲናይ ብሶ ተባረቁ። ሌላ ቀን እስከምንገናኝ ድረስ በሰላም ቆዩ። እግዚአብሔር መልካም ነው። ለእግዚአብሔር አለ ደግሞ ማንም የለም።